قبل تيلا أبو سما النجارين سما مال تجالو ها تجالو كيني متاك كا إثيوبيا متاك إثيوبيا كده كبابي نيمتاك كا هديازون هديازون نيمتاك ودزي كمتاك من ألف ليتر أو كمتاك بمنقل لي ميشان ورا كبابي كوتشان አንድ ወር የነ መንገድ ስትመጣ በግር ነው የመጣ በግር መጣ ከሚያለ ግማሽ ስለ ወራም ይባላል እዛ በግር ብቻ እዛ ወጪ ያደረ አራት ወይ አምስት ቀን ሙሉ ማለት ነው አምስት ቀን አይደለም ደግሞ ግማሽን በፓትሮል መጣ ወደዚህ ማለት ከዛ እንዲዮናል እኔ ደላላው ስጠፋ እኔ ግድ አማራጭ አጥቼ ለፖሊስ እጅ ሰጠ ከዛ እንዲሆኛ ወን እዚህ ጋር መንገዱ ላይ አሁን ብቻ ከነበር ቆይስ ሌላ ሰው ነበር ከነበር ሌሎችም ነበሩ ሌሎች ስንት ተሆናላችሁ በግር ወደዚህ መስመር በግር ወደዚህ ከመጣነው ቢያንስ 48 ተካው 48 አዎ 48 ወደዚህ ወደ ናይሮቢ ገብቷል ወደ ናይሮቢ ገብቶ እነሱ ተበታተኑ በየደላላው ነው በየደላላው አዎ እነሱ ተበታተኑ እና እንዲሆና እኔ እዚህ ከመጣው ማለም በላበት እኔ ምንም አልበለውትም ምተኛበት የለም ምን ይል በቃ ጫለማ ውስጥ ነው ማለቆ ታረግ ውስጥ ነው የገባው አገር ቤት ስራ ከመን ነበር ስራ ተማሪ ነኝ ተማሪ አዎ ተመርቃል ተመርቀያል እንደም እዚህ ላይ ተመረቁት ጂንጋ ዩኒቨርሲቲ ነው ተመረቁት እና እንትን አለ ጓን ራሱ አለ እንደም አልዋሽ በመድን ነው ተመረቁት በኮምፒቲሽን በቲቺንግ በቲቺንግ አዎ በቲቺንግ ነው ተመረቁት ወደዚህ ልትመጣ ያነሳሳከ ነገር ምንድነው? ትንሽ ያነሳሳይ ነገር ያው ስራ የለኝም። የተሻለ አሁን ያው ኖርማሊ ምበላ ምጠጣው ነገር አለ ግን የተሻለ ገንዘብ የለም ኢትዮጵያ ውስጥ በተለይ ማለት ነው። እና ደግሞ ተመረንም ስራ እድል አላገኘን ተመረቀንም ተመረንም ስራ እድል ስላላገኘን ነው። ወን ብዬ ሳውዝ አፍሪካ ዘመዶች ነው አሁን ስላልንም ይዛ ወደዚህ መጣሁት መምጣት ያልኩት። ኦኬ እነሱ ነው እንድትመጣ የመንገድ ያመቻቹልኝ? ኦኬ እነሱ ናቸው ያመቻቹልኝ ወደዛ እንትን ማለት ነው። አሁን እንግዲህ ፍርድ ቤት አይ ቲንክ ሰኞ ነው የመጣክ? ሰኞ ስለመጣ እኔ እዚህ አካባቢ አልነበርኩም ሌላ ቦታ ነበርኩት። ድጋሚ ለዛሬ ቀጥሮም ነበር ፍርድ ቤቱ። ፍርድ ቤቱ አንተ አሁን በተናገርከው ነገር አይቶ ብያኔ ሰጥቷል። ብያኔውንም እንዲያቀልል ያደረገ አንተ የተናገርከው ነገር ነው ተጉጂነትን የሚያሳዩት ነገሮች። በዚህ መሰረት አሁን ፍርድ ቤቱ አንድ አመት ወይን 20 ሺህ ሽልንግ ተቀጣ ወደ ገረ እንድትመለስ ነው የወሰነው። እዛ ፍርድ ቤት ውስጥ የነበሩ ሰዎች ነበሩ ጠበቆቹ። ከጠበቆቹ ውስጥ አንድ ሰው ቃል ገብቷል ያንተን ፋይን ተደረከው ለመከፈል ማለት ነው። እነሱ ዛሬ ገንዘቡን ተከፈሉ ወደ ማረሚያ ነው ምትል ማረሚያ ላይ ወደ ገራቸው ለመመለስ የሚጠብቁ ኢትዮጵያኖች አሉ። ሰው ከነሱ ጋር ወደ ገራቸው ወደ ገራ እንድትመለስ አሁን እኔ ፈልጋለሁ። ለሁን አሁን እኔ ዝከዚህ ጭንቅሌ መውጣት ፈልጋለሁ። እኔ ቢያንስም ጋር ምን አልባት ማለት ነው ብቃኔ የሁነት እኔ በጣም ለአብድ ነው እኔ በጣም እኔ እንደዚህ ሲቃይ እኔ በተፈጥሮ አይቻላቂ በተፈጥሮ ሰውን ጋር ኢትዮጵያ ውስጥ ለማን የታሰረውን ቢስር ቤት እንደሆነ ምን እንደሆነ አላቂም ለመጠየቅ እንኳን እጃላቁም ዘመድ እኔ እንደዚህ ጨለማ እኔ እንደዚህ ይህን ታሪክ አይቻላቁም በጣም ጨንቆኛል። እኔ አይደለም እንኳን እዚህ ሆኜ ቤተሰቦቼም በጣም እየተጨነቁ ነው። ወይ ስልክ አልደወልኩ ወይ እዚህ ነኝ እንዴት እንዲል ምናምን ስልክ ሰጣለሁ ትደውላለህ አሁን በቅርብ ጊዜ እንድትመለስ ተስፋለኝ። ወደ ሀገር ስትመለስ ምከር ሰው መንገዱ ጥሩ አለ። ኧረ እንደውም እኔ ማንም እንዳይመጣ እኔ እመክራለሁ። እግዚአብሔር ይርዳክ ባርታ። አይ ቲንክ ሰውየው ገንዘቡን አወጣቶ ነው አሁን ገንዘቡን ለመክፈል እንትን ያልነው ያወጣቶና ይከፍላሉ ገንዘቡ ትንሽ ስለሆነ ማለት ነው። ተከፈሉ ወረቀቱ ዛሬ ከተከፈለ ወደ እስር ቤት ነው የምትሄድ። ወደ ማረሚያ ትሄድና ከዛ ነው። ስለዚህ እንደውም ያንተን እንደዚህ አርግና የሶን ማለት ነው ስልክ ቁጥሩና ሰጣን ምን አልባት አንደኛ ለራሴ እንደውም ብር እንዲያስገቡኝ አካውንት ቤተሰቦቼ ጋር ደውዬ ምናምን አሁን የመንግስት ነው ተበላዚ እዚህ ስለመንግስት ነው ገባኝ። እኔ መመለሴ ነው ብሩን ጋር ከፍዬ እኔ መመለስ ነው የምፈልገው። ከዚህ ጭን እኔ መውጣት ነው እኔ መንግስት ነው መንግስት ነው የሚመለስክ ነፃ ነው የሚመልሱክ ምንም ገንዘብ አያስፈልግም። ሌሎች ልጆቹ ማለት ኢትዮጵያኖች አሉ በቅርብ ጊዜ የሚመለሱ እዚህ እግዚአብሔር ይርዳክ ባርና